ሰላም የህንጸት ቤተሰቦች እንደምን አላችሁ? የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። የእግዚአብሔርን ምክር የእግዚአብሔርን ሐሳብ ደግሞ ለጥቂት ደቂቃዎች ከኔ ጋር እንካፈላለን። እግዚአብሔር አምላካችን በዘመናት መካከል ከሚታወቅባቸው ነገሮች መካከል አንዱ የሚናገር አምላክ መሆኑ ነው። መጽሐፍ እንደሚናገር እግዚአብሔር አምላክ ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራል። እግዚአብሔር አምላካችን ፈቃዱን፣ ሐሳቡን፣ ምክሩን፣ ውዴታውን፣ ጥላቻውን፣ የሚጠላውንም ነገር ሁሉ ይናገራል። የዕብራውያን ጸሐፊ እንደሚነግረን እግዚአብሔር አምላካችን ከጥንት ጀምሮ በብዙ አይነት መንገድና ጎዳና ይናገር ነበረ። አሁን ደግሞ በዘመን መጨረሻ ሁሉን ወራሽ ባደረገው በልጁ እየተናገረን እንዳለ መጽሐፍ ቅዱሳችን ይናገራል። ይሄ የኛ ዘመንም በጣም አስገራሚ ዘመን ነው። እግዚአብሔር አምላክ በልዩ ልዩ መንገድ ሐሳቡን ምክሩን የሚናገርበት ዘመን ነው። ብዙ ሰዎችም የእግዚአብሔር ድምፅ እዚህ አለ እዛ አለ በሚል የእግዚአብሔርን ምክር የእግዚአብሔርን ሐሳብ ፍለጋ እንደሚዋትቱ እንደሚንከራተቱ እያየን ነው። በብዙ መንገድ መጽሐፍ ቅዱሳችንን ስናነብ በሕዝቅኤል ዘመን ልክ አሁን ያለውን በሚመስል መንገድ ሰዎች የእግዚአብሔርን ምክር የእግዚአብሔርን ሐሳብ እንስማ ብለው ከያሉበት እየተጠራሩ የእግዚአብሔር ምክር አለበት ብለው የሚያስቡትን ነቢይ ለመስማት ይከማቻሉ። ግን በጣም አሳዛኙ ነገር ምንድን ነው? እነኚህ ምክርን የእግዚአብሔርን ሐሳብ ፈልገው ከያሉበት የሚተሙ ሰዎች የእግዚአብሔርን ቃል ዘና ለማለት ፈታ ለማለት ለኢንተርቴንመንት በሚመስል መልኩ የሚሰሙ ናቸው እንጂ ከእግዚአብሔር ቃል ምክር ደግሞ ለሕይወታቸው እውነትን የሚያተርፉና በእግዚአብሔር ቃል ምክር ሕይወታቸውን የሚያተርፉ የእግዚአብሔርን ምክር ለሕይወታቸው ለዘመናቸው ገንዘብ ለማድረግ የሚሰሙ አልነበሩም። ምናልባትም ስጋዊ ትርፍ ስጋዊ ጥቅም የሚገኝበትን የእነሱ ደስታ ያለበትን ነገር ብቻ ለመስማት ወደ ነቢዩ የሚከማቹ ነበሩ። መጽሐፍ ቅዱስ በሕዝቅኤል መጽሐፍ 33 ላይ ከቁጥር 30 ጀምሮ እንደዚህ ይላል። በአዲሱ መደበኛ ትርጉም አነባለሁ። አንተን በሚመለከት የሰው ልጅ ሆይ የአገር ሰዎች በየቤቱ በርና ግድግዳ ስለሆነው ስለ አንተ ይነጋገራሉ። እርስ በርሳቸውም እንዲህ ይባባላሉ፣ ኑና ከእግዚአብሔር የመጣውን መልእክት እንስማ። ሁል ጊዜ እንደሚያደርጉት ሕዝቤ ወደ አንተ ይመጣሉ፣ ቃልህንም ለመስማት ከፊትህ ይቀመጣሉ። ነገር ግን አይፈጽሙትም። በከንፈራቸው ብዙ ፍቅርን ይገልጣሉ፣ ልባቸው ያረፈው ግን ተገቢ ባልሆነ ጥቅም ላይ ነው። ቃልህን ሰምተው ስራ ላይ የማያውሉት በመሆናቸው አንተ ለእነርሱ በአማረ ድምፅ የፍቅር ዘፈን የሚዘፍን በዜማ መሳሪያም አሳምሮ የሚጫወት ሙዚቀኛ ሆነህላቸዋል ይላል። እነኚህ ሰዎች ከያሉበት በጣም በጉጉት በናፍቆት ተጠራርተው የሚመጡ ናቸው። አንዱ አንዱን እየጠራ በየጥጋ ጥጉ የእግዚአብሔር ምክር ያለበት ነቢይ አለ ብለው ለመስማት ከየጥጉ የሚመጡ ናቸው። ግን እግዚአብሔር ነቢዩን ሲያጽናናው ወይም የነቢዩን ስሜት ለመጠበቅ በሚመስል መንገድ ሲናገር አይሰሙህም ነው የሚለው። ተጠራርተው ይመጣሉ፣ ግን አንተ እንደ ጥሩ ዘፈን ውስጥን ዝም ብሎ ስሜትን እንደሚኮረኩር እንደሚያዝናና ሆነህላቸዋል፣ አይሰሙህም። መስማት የሚፈልጉት የነሱ ጥቅም የነሱ ፍላጎት ያለበትን ነገር ብቻ ነው ይላል። ወዳጆች ሆይ የእግዚአብሔርን ቃል የምንሰማው የእግዚአብሔርን ቃል ሰምቶ ደግሞ በሕይወታችን መካከል ተግባራዊ ለማድረግ ነው። የእግዚአብሔር ቃል የእግዚአብሔርን ፍላጎት የእግዚአብሔርን መሻት የያዘ ምክር ነው። ሕይወታችንን የሚለውጥ ነገራችንን የሚለውጥ አካሄዳችንን አስተሳሰባችንን የሚለውጥ እንደሆነ መጽሐፍ ቅዱስ ይናገራል። ቻርልስ ስታሊን የሚባል ሰው እንደዚህ ብሎ ተናግሯል። በአመዛኙ እግዚአብሔር እየተናገረን ከሆነ የሚናገረን የድርሻችንን እንድንወጣ ለመቆስቆስ ነው ይላል። እግዚአብሔር የመናገር ወቅት የመናገር ልማድ ስላለው የሚናገር አይደለም። ምክሩን ተከትሎ በሕይወታችን አንዳች ነገር ስለሚፈልግ ነው የሚናገረን። እንደምታስታውሱት መጽሐፍ ቅዱሳችን ላይ ጌታ ኢየሱስ ክርስቶስ በጣም ሰፊ ጊዜ ወስዶ ያስተማረው ትምህርት አለ። በተለምዶ የተራራው ትምህርት፣ የተራራው ስብከት የምንለው ማለት ነው። ያ መልእክት ያ ትምህርት በጣም ጥልቀት ያለውና ሰፊ መለኮታዊ ሐሳብን የያዘ ነው። ከእግዚአብሔርም ጋር ሆነ እርስ በርሳችን ሊኖረን ስለሚገባው ጤናማ ግንኙነት በጥልቀት ጌታችን ኢየሱስ ክርስቶስ ያወሳበት ክፍል ነው። ያ ክፍል የጌታችን ኢየሱስ ክርስቶስ ያስተምሮ አቀራረብም የተለየ ነበረ። ከዚህ በፊት እነሱ እንደሚያውቋቸው መምህራን እንደ ጻፎችም እንደ ፈሪሳውያንም አልነበረም ያስተምር የነበረው። በጣም በስልጣን ነበር ያስተምር የነበረው። በጣም አስደሳች እንደሆነ ልትገምቱ ትችላላችሁ። ነገር ግን የዚህ ትምህርት ውጤት በስተመጨረሻ ጭንቅላትን መነቅነቅ እንዲሆን፣ መገረምና መደነቅ ብቻ እንዲሆን፣ ባነጋገሩ በመልእክቱ መደነቅ ብቻ እንዲሆን የጌታችን ፍላጎት አልነበረም። ለዚህም ነው ጌታችን ኢየሱስ ክርስቶስ ትምህርቱን ሲደመድም ያለው ምንድን ነው? ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ይላል። ቃሌን ሰምቶ የሚደነቅ ሰምቶ በጣም የሚገርመው ጭንቅላቱን የሚነቀንቅ ሳይሆን
ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባምን ሰው ይመስላል ይላል። እነኚህ ሁሉ የተናገራቸው ነገሮች በለት ተለት ህይወታችን ተግባራዊ የሚሆኑ ናቸው። ህይወታችንን የሚቀርጹ ናቸው። ህይወታችንን የሚሰሩ የሚገነቡ ናቸው። እምንደመመባቸው አይደሉም። አሳዛኙ ውጤት ምንድን ነው? ጌታችን ኢየሱስ ክርስቶስ ይህንን ተናግሮ ህዝቡ ወደ ቤቱ ሲሄድ እሱ እንደፈራው እየተደነቁ ነው የሄዱት። እንደ ፈሪሳዊ አይደለም የሚናገረው፣ እንደ ቀራጮች አይደለም የሚናገረው፣ በስልጣን ነበር የሚናገረው እያሉ በመደነቅ ብቻ ከጌታችን ስር እንዲሄዱ እናያለን። ይሄ የህይወታችን ትልቅ ኪሳራ። ምናልባትም ሐዋርያው ያዕቆብ ይህንን አልባ አስመልክቶ እንደሚናገረው የእግዚአብሔርን ቃል እንዲያው ብቻ እየሰሙ በህይወት ተግባራዊ አለማድረግ መሳት ነው። ወዳጆች ሆይ መሳት ነው። ራሱን ያስታል የሚል ቃል ያዕቆብ ይጠቀማል። ቃሉን ላንብብ። ያዕቆብ ምዕራፍ 1 ከ22 እስከ 25 ላይ ቃሉን የምታደርጉ ሁኑ እንጂ ይላል፣ የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ቃሉን የማያደርግ የሚሰማ ራሱን እያታለለ ራሱን እያሳተ ነው። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል፣ ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራ ሁሉ የተባረከ ይሆናል ይላል። እግዚአብሔር ይመስገን። ወዳጆች ሆይ በዚህ አጭር መልእክት፣ በዚህ አጭር ሐሳብ ምን እያልክ ነው ካላችሁኝ፣ እግዚአብሔር ለምንድን ነው የሚናገረን ለሚለው ሐሳብ በህይወታችን ደግሞ ምላሽ እንድንሰጥ ነው። እግዚአብሔር የሚናገረን ህይወታችን በቃሉ ልክ የተገነባና የተሰራ እንዲሆን ነው። በእግዚአብሔር ቃል መደነቅ አንድ ነገር ነው፣ ጥሩ ነገር ሊሆን ይችላል። በጣም የከበረውና የተሻለው ነገር ግን እንደ እግዚአብሔር ቃል መኖር ነው። እግዚአብሔር ህይወትን፣ እውነተኛ ህይወትን፣ ኑሮን፣ እውነተኛ ኑሮን በህይወታችን አልሞ ነው የሚናገረው። እንዳው ደስ እንዲለን ስሜታችንን ለመኮርኮር፣ ስሜታችንን በጣም ለማነሳሳት አይደለም። እሱ መጥፎ ላይሆን ይችል ይሆናል፣ ግን በቀጣይ ህይወታችንና አማናዊ በሆነው ህይወታችን ላይ የእግዚአብሔር ቃል ህይወታችንን በልኩ እንዲሰራው በማለም ነው እግዚአብሔር ቃሉን የሚናገረው። ይህንን ተናግሬ መጨረስ እፈልጋለሁ። በኢሳይያስ መጽሐፍ ላይ እግዚአብሔር ስለ ቃሉ ሲናገር እንደዚህ ብሎ ተናግሯል። ልክ ዝናብ ከሰማይ እንደሚወርድ ምድርን እንደሚያጠጣት እንድታፈራ ደግሞ ኃይልን እንደሚሰጣት ልክ እንደዚሁ ይላል ጌታችን፣ ካፌ የሚወጣውም ቃሌ የምሻውን ያደርጋል እንጂ እንዲሁ በከንቱ አይመለስም ብሎ ተናግሯል። የእግዚአብሔር ቃል ወደ ህይወታችን የሚመጣው የእግዚአብሔርን መሻት ይዞ ነው። ያ መሻት በህይወታችን ሁለንተና ላይ እውን እንዲሆን ይፈለጋል። ስለዚህ ወዳጆች ሆይ በዘመናት መካከል የእግዚአብሔርን ቃል እየሰማችሁ ያላችሁ፣ የእግዚአብሔርን ቃል የምትወዱ፣ የእግዚአብሔር ቃል ደስ የሚላችሁ፣ እሰየው ነው፣ እግዚአብሔር ይመስገን። ነገር ግን እሱ የእግዚአብሔር ቃል ህይወታችንን ሊሞርድ፣ በእግዚአብሔር ቃል ልክ ህይወታችንን ልንመራ እግዚአብሔር አምላክ ይፈልጋል። ስለዚህ ወዳጆች ሆይ የእግዚአብሔር ድምፅ በህይወታችን እንዳይባክን ሰምቶ መታዘዝ እንዲሆንልን የጌታ ጸጋ ከሁላችን ጋር ይሁን ብዬ ጨርሳለሁ። እግዚአብሔር አምላክ ይባርካችሁ።